ሰላም የነዋይ ቴክ ቤተሰቦች በሙሉ እንዴት ናችሁ? ሁሉ አማን ሁሉ ፒስ ነው? ዛሬ ሰፋ ያለ ቪዲዮ የጥገና ቲዩቶሪያል ሰፋ ያለ ባለመልኩ ይዤላችሁ መጥቻለሁ። ስለ 10 ነጥቦችን እናነሳለን። 10 አንድ ማንኛውም ጠጋኝ እነዚህ 10 ነጥቦችን ማወቅ ቻለ ማለት ፐርፌክት ጠጋኝ ሆነ ማለት ነው። ስለዚህ ወደ ቪዲዮ እንገባለን። ከዛ በፊት ግን ለዚህ ቻናል አዲስ ሆናችሁ ሌሎች ቪዲዮዎች እንዲደርሷችሁ ሰብስክራይብ አድርጉ ተከታተሉኝ። እሺ አሁን ምን ጀምረው ምንድነው? ድምጽ ኖሮት ምስል የሌለው ቴሌቪዥን ሲያጋጥማችሁ ቀጥታ ቼክ የምታረጉ ኦዲዮ ሴክሽን ነው ማለት ነው። ባለፈው ቲዩቶር ላይ እያንዳንዱ ሴክሽን አለው ብያችኋለሁ። ስለዚህ ኦዲዮ ሴክሽን አለ፣ ሆሪዞንታል ሴክሽን አለ፣ ፓወር ሰፕላይ ሴክሽን አለ፣ ፕሮሰሰር ቲዩነር ሴክሽን አለ። ስለዚህ አሁን እኛ ቼክ የምናረገው የድምጽ ችግር ከሆነ እዚህ ጋር ኦዲዮ ሴክሽን ጋር ነው ማለት ነው። ኦዲዮ ሴክሽን ላይ ደግሞ ምን ምን ያካትታል? አይሲ አለ እና ሌሎች ካፓሲተሮች አሉ ማለት ነው። እነዚህ ካፓሲተሮች ምንድናቸው? እነዚህ ዳዮዶችን እና ካፓሲተሮች አይሲውን እንዴት ቼክ እናረጋለን የሚለውን አሳያቸዋለሁ ማለት ነው። እንዴት ትረስ እናረጋለን የሚለውን አሳያቸዋለሁ። አሁን እዚህ ጋር እንደምታዩት አራት ዳዮድ አለ። ከቾፐሩ ቀጥሎ አራት ዳዮድ አለ። 1 2 3 4 5 አምስት ዳዮድ ማለት ነው። እነዚህ አምስት ዳዮድ ሁሎችም የየራሳቸው ፓወር የሚያደርሱ ሴክሽን አለ። አንደኛ ሴክሽን የኦዲዮ ሴክሽን አለ፣ የቨርቲካል ሴክሽን አለ፣ የሆሪዞንታል ሴክሽን አለ፣ ለቲዩነር ሴክሽኑ፣ ለፕሮሰሰሩ፣ ሁሉም የየራሱ ድርሻ አለው ማለት ነው ፓወር የሚያደርሰው። ስለዚህ አሁን የድምጽ ችግር ከሆነ ቀጥታ ቼክ የምታደርጉ ከዳዮድ ጀምሮ እስከ ኦዲዮ ድረስ ፓወር ደርሶታል የሚለውን ቼክ ታደርጋላችሁ ማለት ነው። ስለዚህ የዳዮድ የኦዲዮ ሴክሽን ዳዮድ የትኛው ነው የሚለውን በምን እንለያለን? ብዙ ጊዜ የኦዲዮ ሴክሽን ካፓሲተሮች 16/470 ወይ ደግሞ እንደ የቴሌቪዥኑ ቦርድ ይለያያል። ብዙ አይነት የቴሌቪዥን ቦርድ አለ። እንደ የቻይና ቦርዶች ከሆነ ብዛት ተመሳሳይ ናቸው። ነገር ግን ሌሎች ቦርዶች ከሆኑ ደግሞ ሰርኪቱ ይለያያል ማለት ነው። ስለዚህ ብዛት የኦዲዮ ሴክሽን 16/470 ካፓሲተር ነው። ምክንያቱም 14 ቮልት ለ ኦዲዮ ሴክሽን ስለሚደርስ ማለት ነው። ስለዚህ 16/470 የሆነችውን ካፓሲተር ይችም ማለት ነው። ይችን እዚህ ጋር ፓወር ደርሶታል አልደረሰውም የሚለው ፓወር ሰክተን ቼክ እናደርጋለን ማለት ነው። የዚህ ችግር ይቺ ካፓሲተር ማለት ነች። ስለዚህ አሁን ለዚህ ኦዲዮ ሴክሽን ፓወር ደርሶታል አልደረሰውም? ፓወር ካልደረሰው ድምፅ አይሰራለንም። ምስል ይሰራል፣ ድምፅ አይሰራለንም። ስለዚህ በምን መልኩ ትረስ እናደርጋለን የሚለው አሁን ተከተሉኝ ማለት ነው። አሁን ፓወር ተሰኩበትና ቴሌቪዥኑ ይከፍታል ማለት ነው። ያው ቴሌቪዥናችን ረጭቷል፣ ከፍቷል። አሁን መልቲሜትራችሁን አድጀስት ታደርጋላችሁ። መልቲሜትራችሁን ዲሲ ጋር ቪ እዚች ጋር ማለት ነው ዲሲ ጋር አድጀስት ካደረጋችሁ በኋላ ኮመኑን ማለትም ጥቁሩን ማለት ነው ጥቁሩን ቲዩነር ሴክሽኑ ጋር ታረጉታላችሁ። ምክንያቱም ይሄ ቲዩነር ሴክሽን ለሁሉም ከሰከንዳሪ በኋላ ላሉ እቃዎች እንደ ኔጌቲቭ ሆኖ ስለሚያገለግልልን ማለት ነው፣ እንደ ግራውንድ ሆኖ ስለሚያገለግልልን ለሁሎችም ቲዩነር ሴክሽን ላይ ታረጉታላችሁ። የትኛው ጥቁሩን? ቀዩ ፖዚቲቭ ነው፣ በቀዩ ደግሞ ፓወር እንለካለን ማለት ነው። ስለዚህ አሁን ተከተሉኝ። የመጀመሪያ የኦዲዮ ሴክሽን ዳዮድ ፓወር አውጥታለች የሚለውን ቼክ እናደርጋለን ማለት ነው። አሁን የዳዮዱ አውትፑት ጋር ቼክ እያደረኩኝ ነው። ስለዚህ የዳዮዱ አውትፑት ምን ያህል ቮልት ሰጥቶኛል የሚለውን መልቲሜትሩ ጋር ቼክ እናደርግ። ማንኛውም የጥገና ጥያቄ እንደምታዩት 11 ቮልት ሰጥቶኛል። ስለዚህ ይሄ ዳዮድ ኖርማል ነው፣ ፓወርም አውጥቶልኛል ማለት ነው። ስለዚህ ለካፓሲተሩ እግር ደርሷል ማለት ነው። እዚህ ጋር እንደምታዩት የካፓሲተር እግር ስለዚህ አሁን ትረስ ማድረጋችን እንቀጥላለን። ስለዚህ ከካፓሲተር እግር ድረስ ከደረሰልን እስከ ካፓሲተር ድረስ ፓወር ኖርማል ይሄዳል የሚለውን ይደርሳል የሚለውን አቀናን ቀጥታ እንትን ትላላችሁ ማለት ነው። ያችን እግር ተከትላችሁ ፖዚቲቭዋን ተከትላችሁ ትሄዳላችሁ ማለት ነው። እንደምታዩት ይሄ ወይ ይታያችኋል ቅቡ ማለት ነው። ስለዚህ ይሄን ቅብ ተከትዬ እሄዳለሁ።
ይሄ እዚህ ጋር ስንት ይደርሰኛል የሚለውን መልቲሜትራችሁ ጋር ቼክ ታደርጋላችሁ 11 ቮልት እስከዚህ ድረስ ኖርማል ነው ማለት ነው ከዛ እዚህ ጋር ሬዚስተር ታገኛላችሁ በሬዚስተሩ 1 ዲግሪ ይሻገራል በሬዚስተሩ 1 ዲግሪ ይሻገርና ከዛ እዚህኛው ጋር ይገባልናል ማለት ነው ስለዚህ እዚህ ጋር 3 ሁለት ትራንዚስተሮች አሉ 3 3 ዲግሪ የሆኑ ትራንዚስተሮች አሉ ከዛ በእነሱ አድርጎ ነው እዚህ 5 ዲግሪ አይሲዩ ኦዲዮ አይሲዩ ጋር የሚደርስልን ስለዚህ ለኦዲዮ አይሲዩ ኢንፑት ካልገባለት ይሄ ቴሌቪዥን ምስል ይሰራል ድምጽ ግን አይሰራም ማለት ነው ስለዚህ አሁን እናንተ እስካሁን ትረስ የምታደርጉ በዚህ መልኩ ነው ማለት ነው አሁን ቼክ እናድርግ ኦዲዮ አይሲዩ ላይ ፓወር ደርሶታል አልደረሰም የሚለውን ቼክ እናድርግ ስለዚህ ከአምስቱ ግር በኦዲዮ አይሲዩ ጋር ባለ አምስት ግር ከሆነ እንደ የቴሌቪዥኑ አይሲዩ ይለያያል ስለዚህ አሁን ይሄንኛው ቻይና ቦርድ ስለሆነ ባለ አምስት ግር አይሲዩ ነው ከአምስቱ ግር በላይኛው ሳይድ ያሉት ባለ ሁለት ግሮቹ ጋር አንደኛው ግር ላይ ፓወር ይገባል ከሶስት ከሁለተኛው ደግሞ ባለ ሶስት ግሮች ውስጥ ደግሞ በአንደኛው ግር አውት ያደርጋል ማለት ነው ኢንፑት የመጀመሪያዎቹ ሁለቱ አንደኛው ግር ጋር ፓወር ይደርሰዋል ከዛ ከሶስተኛው ደግሞ በአንደኛው አውት ያደርጋል ማለት ነው ስለዚህ ይሄንን ቼክ እናድርግ እዚህ ጋር እዚህ ቴሌቪዥን ጋር ኦዲዮ አይሲዩ ፓወር ደርሶታል አልደረሰም የሚለውን ይሄንን ቼክ እናድርግ በዚህኛው ፓወር ይገባለታል ስለዚህ 8 ቮልት ይላል ማለት ነው ይሄ ማለት ይሄ ቴሌቪዥን 8 ቮልት ለኦዲዮ ሴክሽን ደርሶታል ማለት ነው እንደ የቴሌቪዥኑ ይለያያል ብያቸዋለሁ ብዙ ጊዜ 14 ቮልት የሚደርሰው አለ 11 ቮልት የሚደርሰው አለ ብቻ ከ8 እስከ 14 በሚለው ኢንተርቫል ለኦዲዮ ሴክሽን ይደርሳል በሚለው ያዙት ማለት ነው በዚህ መልኩ የኦዲዮ ሴክሽንን ትረስ እናረጋለን አሁን እዚህ ጋር ዳዮድ ችግር ካለ ፓወር አይወጣም ማለት ነው ዳዮዱን ትቀይራላችሁ የዛ ቴሌቪዥን ኦዲዮ ችግር በዛ መልኩ ተፈታ ማለት ነው ግን ደግሞ በዛው ልክ ካፓስተር ችግር ከሆነ ወይ ካፓስተር ነፍቷል ዝምላቹ ቪዥዋል ስታዩት ካፓስተር ነፍቷል ካፓስተር በተመሳሳይ 16470 የሆነ ቀይራቹ እንትን ትሉታላችሁ ማለት ነው ከዛው እጪ ግን ብዛት ብዙ ቴሌቪዥን ጋር የሚሰራ ያጋጠመኝ አይሲዩ ነው የሚቃጠለው አይሲዩ ደግሞ 2030 ይባላል ባለ 5 ግር ናቸው ከቨርቲካል ጋር ይመሳሰላል ግን ቨርቲካል ባለ 7 ግር ነው ይሄንኛው ባለ 5 ግር ነው ቁጥሩ 2030 አሁን እንደምታዩት ኦዲዮ የኦዲዮ አይሲ እና የቨርቲካል አይሲ ልዩነቱን እንድታቁሉ ይፈልገኝ ነው ኦዲዮ አይሲ እንደምታዩት በግር ነው የሚለያዩና በቁጥራቸው ነው እንጂ የሚለያየው ኦዲዮ አይሲ እና ቨርቲካል አይሲ ይመሳሰላሉ ነገር ግን የኦዲዮ አይሲ 2030 ቁጥሩ 2030 ሲሆን 5 ግር ነች እንደምታዩት ማለት ነው የቨርቲካል አይሲ ደግሞ 7804 ስትሆን 7 ግር ነች ማለት ነው ከፊት 4 ከኋላ 3 የቨርቲካል ደግሞ ከፊት 3 ከኋላ 2 ስለዚህ ኢንፑት በየት ይገባለታል ከኋላ 2 ባሉት በአንደኛው በኩል ኢንፑት ይገባለታል በአንደኛው በኩል ደግሞ አውት ያረጋል ማለት ነው ሌሎቹ ሲግናል ኦዲዮ ሲግናል የሚደርሳቸው እንትን አምፕሊፋይ የሚያደርጉልናቸው ማለት ነው ለስፒከሮች አውት የሚያደርጉ አምፕሊፋይ ያደርጉ ድምጽን አውት የሚያደርጉልናቸው ማለት ነው ስለዚህ በዚህ መልኩ ኦዲዮ ሴክሽንን ፊክስ ታረጋላችሁ እሺ ሁለተኛው ደግሞ ትራብል ሹት የምናደርገው ምንድነው ድምጽም ምስልም የሌለው ቴሌቪዥንን እንዴት አድርገን ፊክስ እናረጋለን የሚለው ማለት ነው ይሄ ማለት ድምጽም ምስልም የሌለውን ቴሌቪዥን ወይ ፓወር ጋር ችግር አለበት ወይ ደግሞ ሆሪዞንታል ሴክሽን ጋር ችግር አለበት ማለት ነው ስለዚህ ቀጥታ ቼክ የምታደርጉ ምንድነው ፓወር ሰክታችሁ እንዴት አድርገን ትረስ እናረጋለን የሚለው ቼክ እንዴት አረጋላችሁ መጀመሪያ ካፓስተሩ ሜን ካፓስተሩ ጋር ፓወር ደርሶታል ወይ የሚለውን ቼክ ታረጋላችሁ በምን መልኩ መልቲሜትራችሁን ዲሲ ጋር ካረጋችሁ በኋላ ልክ እንደ ዲሲ ቮልቴጅ ስለሆነ ካፓስተር ላይ የሚደርሰው መልቲሜትራችሁን ዲሲ ጋር ካረጋችሁ በኋላ ሜን ካፓስተሩ ጋር ፓወር ደርሶታል ወይ የሚለውን ቼክ እናድርግ ማለት ነው እንደምታዩት ሜን ካፓስተሩ ጋር 260 ይላል ቮልቱ ማለት ነው ስለዚህ 260 ደርሶታል ማለት ይሄ ቴሌቪዥን እስከ ካፓስተር ድረስ ፓወሩ ኖርማል ነው ማለት ነው ነገር ግን ከኤሲ ኢንፑት ከሚገባለት ጀምሮ እስከ ካፓስተር ዲሲ ድረስ እንዴት አድርገን እስከ አውትፑት ትራንዚስተር ድረስ እንዴት አድርገን ቮልት ቼክ እናረጋለን የሚለውን ትረስ እናረጋለን የሚለውን አሳያችኋለሁ ማለት ነው አም ፓወር ሰፕላይ ሴክሽን እንደምታዩት እቺ ነጭ ቅቧ
እዚ ክልል ውስጥ ያለ በመሆኑ የካፒክ ፓወር ሰፕላይ ሴክሽን ኮምፖነንት ነው ማለት ነው። ስለዚህ እዚ ጋር ኢንዳክተር አለ፣ እዚ ጋር ሴራሚክ ማነው ማይካ ካፓሲተር አለ፣ እዚ ጋር ደግሞ ኤሲ ኢንፑት ማለትም ደግሞ ከሶኬታችን ፓወር የሚገባበት ለቴሌቪዥኑ ገመድ አለ ማለት ነው። የገመዱ መሰኪያ አለ ማለት ነው። ስለዚህ አሁን እኛ ትረስ የምናደርገው ከኤሲ ኢንፑት ለፊውዝ እዚ ጋር ፊውዝ እንደምታዩት ማለት ነው። ለፊውዝ ከፊውዝ ደግሞ ለማይካው ከማይካው ለኢንዳክተሩ ከኢንዳክተሩ ለዳዮዶች ከዳዮዶች ደግሞ ለካፓሲተር ከካፓሲተር እዚ ጋር እንደምታዩት ፓወር አይሲ አለች ማለት ነው። እቺ የዚህኛው ቴሌቪዥን ባለ አምስት እግር አይሲ ነች። የአንዳንዶች ቴሌቪዥን ደግሞ ባለ 3 እግር ትራንዚስተር ነች ማለት ነው። ፓወር አይሲ ወይ 5 እግር ሊሆን ይችላል ወይ 3 እግር ሊሆን ይችላል። ስለዚህ ይሄንን እንዴት አድርገን ትረስ እናረጋለን የሚለውን አሳያችኋለሁ ማለት ነው። ማንኛውም ጠጋኝ ይሄንን ትረስ ማድረግ ቻለ ማለት ማንኛውም ፓወር ሰፕላይ ዴድ የሆነን ቴሌቪዥን ፊክስ ማድረግ ይችላል ማለት ነው። አሁን ይሄንን የምናደርገው መቼ ነው? ቴሌቪዥናችሁ ምንም ምስል ምንም ድምጽ ከሌለውና ቀይ ላይት የማያበራ ከሆነ ነው። ቀይ ላይት የሚያበራ ከሆነ ፓወር ሰፕላዩ ኖርማል ነው፣ ከቾፐር በኋላ ያለ ችግር ነው ማለት ነው። ነገር ግን ምንም ቀይ ላይት የማያበራ ከሆነ ፓወር ሰፕላይ ጋር ችግር አለ፣ ለቴሌቪዥኑ ሙሉ ለሙሉ ፓወር እየደረሰው አይደለም ማለት ነው። ስለዚህ ይሄንን ትረስ እናረጋለን ማለት ነው። ምን አርገን ፓወር ሰጠን እንዴት አርገን ትረስ እናረጋለን የሚለውን አሳያችኋለሁ። መጀመሪያ ኤሲ ኢንፑት ኤሲ ላይ አድርገን እንለካለን። እስከ ዳዮድ ኢንፑት ድረስ ኤሲ ላይ አድርገን እንለካለን። ከዳዮድ ኢንፑት በኋላ ደግሞ ዲሲ አድርገን እንለካለን ማለት ነው። ስለዚህ ፓወር ሰፕላይ ሴክሽን ከጀርባ ስናየው ይሄን ይመስላል ማለት ነው። እቺ መስመርን ስታዩት እቺ የፓወር ሰፕላይ ሴክሽን ኮምፖነንቶች ያሉበት ክፍል ነው ማለት ነው። ስለዚህ አሁን ቼክ የምናደርገው እኛ ፓወር ከዚህ ኢንፑት ከሚገባበት ከዚችኛዋ ጀምረን ኢንፑት እዚህ ጋር ይገባል፣ ኢንፑት እዚህ ጋር ይገባል፣ ከዛ ፊውዝ እግር ይገባል፣ ከዛ ኢንዳክተር ላይ ይሄ ይገባል። እነዚህ የምታያቸው አራት እግሮች የኢንዳክተር እግሮች ናቸው ማለት ነው። ስለዚህ ከኢንዳክተር ወጥቶ ደግሞ በዚህ አድርጎ ለዳዮድ ኢንፑት ይገባል፣ ለሁለቱ እግር ሁለቱ ዳዮዶች ላይ፣ ከዛ በዚህኛው ደግሞ ሳይድ ደግሞ ለሁለቱ ዳዮዶች ይገባል ማለት ነው። ከዛ ከነዚህ አውትፑታቸው ደግሞ ለካፓስተር እግር ይገባል ማለት ነው እዚህ ጋር። ይህንን አሁን ፓወር ሰጠን የምናየው። ስለዚህ ተከተሉ። አሁን ለቴሌቪዥን ፓወር ሰጥቼዋለሁ። ስለዚህ ትረስ ማድረግ እንጀምራለን። በቅድሚያ መልቲሜትራችሁን አድጀስት ታደርጋላችሁ። ዲሲ ላይ የነበረውን ኤሲ ጋር ታደርጉታላችሁ፣ ምክንያቱም እስከ ዳዮድ ድረስ ኤሲ ስለሆነ ማለት ነው። ኤሲ ምልክት ላይ ካደረጋችሁ በኋላ ቀጥታ ወደዚህ ትረስ ማድረግ ትሄዳላችሁ ማለት ነው። አሁን ከሶኬቱ ቀጥታ ኬብሉ የደረሰበት ጋር 220 ቮልት ደርሷል፣ ኤሲ ደርሷል አልደረሰም የሚለውን ቼክ እናደርጋለን ማለት ነው። ሁለት መቶ ይላል። ስለዚህ በኢትዮጵያ ስታንዳርድ ኤሲ የሚደርሰን ከስንት እስከ ስንት ነው? ከ180 እስከ 220 ከቀጥታ ከሶኬቱ ኤሲ ፓወር እናገኛለን ማለት ነው። ኤሲ ቮልቴጅ ቼክ እናደርጋለን። ስለዚህ አሁን እዚህ ድረስ ፓወር ከደረሰልን ቀጥታ ቼክ ማድረጋችንን እንቀጥላለን። ኢንዳክተር ኢንፑት ጋር ኢንዳክተር አራት እግር አለው። ኢንፑት ጋር ፓወር ደርሷል አልደረሰም የሚለውን ቼክ እናደርግ። ይህንን ስታደርጉ በጥንቃቄ መሆን አለበት፣ ምክንያቱም ኤሌክትሪክ ስለሆነ ሊይዛችሁ ስለሚችል። ስለዚህ ኢንዳክተር ጋር 198 ደርሶልናል ማለት ነው። ስለዚህ ለዚህ ኢንዳክተር ኢንፑት ደርሶታል። አውትፑቱ ቼክ እናደርግ። መጀመሪያው ሁለት እግር ኢንፑት፣ ሌላኛው ሁለት እግር ጋር ደግሞ አውትፑት ማለት ነው። ስለዚህ ይሄ ኢንዳክተርም ጤነኛ ነው፣ 197 አውት አድርጎልናል። አሁን ቀጥታ ከኢንዳክተር ለማን ነው የሚሰጠው? ለዳዮድ ነው የሚሰጠው ማለት ነው። ዳዮድ ኢንፑት በኤሲ ላይ አድርገን ቼክ እናደርጋለን። ዳዮድ እዚህ ጋር የዳዮድ ምልክቶችን እንደምታያቸው ዳዮድ ኢንፑት ቼክ እናደርጋለን። እሺ ዳዮድ ኢንፑት 197 ደርሶታል። አሁን እዚህ ጋር የዳዮድ ችግር ካለ ኢንፑት ደርሶት አውትፑት አናገኝም ማለት ነው። የኢንዳክተር ችግር ካለ ለኢንዳክተሩ ኢንፑት ደርሶት አውትፑት ግን አናገኝም ማለት ነው። ስለዚህ አሁን ለዳዮድ ኢንፑት ከደረሰው ዳዮዶቹ ጤነኛ ከሆኑ አውትፑት ይሰጠናል ማለት ነው። ከዳዮድ ጥቅሙ
ኤሲን ወደ ዲሲ ስለሆነ የሚቀየረልን ከዳዮድ በኋላ የምናገኘው ቮልት ኤሲ ሳይሆን ዲሲ ነው ማለት ነው። ስለዚህ መልቲሜትራችሁን አድጀስት ታደርጋላችሁ። ኤሲ የነበረውን ወደ ዲሲ ታደርጉታላችሁ ማለት ነው። እንደምታዩት ዲሲ ላይ ሆነናል። አሁን መልቲሜትራችን ቀጥታ ቼክ እናደርጋለን። ዳዮድ አውትፑት ቼክ እያደረኩኝ ነው። ዳዮድ አውትፑት ቼክ ስናደርግ 197 ኤሲ ቮልቴጅ የነበረውን 257 አውትፑት ሰጥቶናል። ዲሲ ቮልቴጅ አውትፑት ሰጥቶናል ማለት ነው። ይሄ ማለት የዳዮድ አውትፑት ማለት ለካፓሲተር ኢንፑት ማለት ነው። ስለዚህ ለካፓሲተር ፓወር 257 ቮልት ዲሲ ፓወር ደርሶታል ማለት ነው። ይሄ 252 ይላል። ስለዚህ 250 ዲሲ ፓወር ደርሶታል እስከ ካፓሲተር ድረስ። ቴሌቪዥናችን ኖርማል ነው ማለት ነው። በዚህ መልኩ ትረስ ታደርጋላችሁ። አሁን ቀጣይ ከካፓሲተር ለፓወር አይሲ ነው የሚሰጥል። አሁን የኛ ትራንዚስተር 3 እግር አላት። ስለዚህ ለዚህ 3 እግር ትራንዚስተር አንዱ ግሯ ኢንፑት ነው፣ አንዱ ግሯ ግራውንድ ነው፣ አንደኛው ግሩ ደግሞ አውትፑት ነው። ስለዚህ እሱን ቼክ እናድርግ። የካፓሲተር ኔጌቲቭ አንዱ እጃችሁን የኔጌቲቭን ኮመኑን ጥቁሩን ካፓሲተር ኔጌቲቭ ጋር ካረጋችሁ በኋላ አንደኛውን ፖዚቲቭን ደግሞ ትራንዚስተር ኢንፑት ጋር ታረጉታላችሁ ማለት ነው። ስለዚህ አሁን ትራንዚስተር ደርሶታል ፓወር አልደረሰም የሚለውን ቼክ እናደርግ ማለት ነው። አንደኛው ነገር ካፓሲተሩ ኔጌቲቭ ጋር፣ አንደኛውን ደግሞ ትራንዚስተሩ ፓወር የሚደርሰው ጋር እናደርገዋለን ማለት ነው። አንደኛው እግር ጋር አይው እንደምታዩት 259 ይላል። ይሄ ማለት ምንድነው? ለትራንዚስተራችን ፓወር ደርሷል እስከ ትራንዚስተሩ ድረስ ኖርማል ነው ማለት ነው። አሁን ቼክ የምናደርገው እንግዲህ ይሄ ፓወር ሰፕላያችን ጤነኛ ነው። ነገር ግን አሁን ይሄ ፓወር ሰፕላይ ችግር ቢኖርበት ኖሮ እስከ ካፓሲተር ወይ ፓወር አይደርስም ማለት ይሄ እስከ ካፓሲተር ድረስ ፓወር ለክተን ፓወር ማናገኝ ከሆነ ወይ ዳዮድ ተበላሽቷል ወይ ኢንዳክተር ተበላሽቷል ወይ ደግሞ ፊውዟ ተቃጥላለች ማለት ነው። በኋላ ፓወር ደርሶ ነገር ግን ለሰከንዳሪ የማይደርስ ከሆነ ደግሞ ፓወር ትራንዚስተራችን ተበላሽታለች ማለት ነው። ፓወር ትራንዚስተራችንን ነቅለን እንትን እንላለን ማለት ነው። ስለዚህ አሁን እዚህ ጋር ኢንዳክተር ሲበላሽ እና ኖርማል ሲሆን እንዴት አድርገን ቼክ እናደርጋለን የሚለውን ተከተሉ። ፓወር ካጠፋችሁ በኋላ መልቲሜትራችሁን ኮንቲኒቲ ምልክት ላይ አድርጋችሁ ከፊውዝ ትጀምራላችሁ። እዚህ ጋር ፊውዛችን ይች ነች። አንደኛው እግር ይሄ ነው። ፊውዝ ኖርማል ከሆነ ኮንቲኒቲ ይሰጠናል፣ የተበላሸ ከሆነ ደግሞ ኦፕን የሆነ ይሰጠናል ማለት ነው። ኖርማል ከሆነ ድምጽ ያሰማ፣ ኖርማል ካልሆነ ድምጽ አያሰማ። እሺ፣ ስለዚህ እንደምታዩት ይሄ የዚህ ቴሌቪዥን ፊውዝ ኖርማል ነው ማለት ነው። ኢንዳክተራችሁን እንዴት አድርጋችሁ ቼክ ታደርጋላችሁ የሚለውን የኢንዳክተር አራት እግር አለው። በተመሳሳይ ሳይድ ያሉት ሁለቱ ኮንቲኒቲ ይሰጣሉ፣ በተቃራኒ ያሉት ደግሞ ኮንቲኒቲ አይሰጡም። ይሄ ማለት የተጠቀለለ ዋየር ስለሆነ አንዱ መስመር ይሰጣል፣ ሌላኛው መስመር ደግሞ ከጎኑ ካለው እንጂ ከዚህኛው አራቱም አይሰጥም። ስለዚህ ይሄና ይሄ ኮንቲኒቲ ይሰጣል፣ ይሄና ይሄ ኮንቲኒቲ ይሰጣል። ነገር ግን ይሄና ይሄንን ስንለካ ኮንቲኒቲ የማይሰጠን ከሆነ የዚህ ቴሌቪዥን ኢንዳክተር ከውስጥ ጋር የተጠቀለለው ሽቦ ተበጥሷል ማለት ነው፣ ተበላሽቷል ማለት ነው። ስለዚህ ይሄ ማለት ፓወር ለዳዮዶች አያስተላልፍልንም ማለት ነው። ስለዚህ ኢንዳክተራችን ጤነኛ ከሆነ ዳዮዳችን ነው። ዳዮድን ብዙ ጊዜ ነቅላችሁ ቼክ ብታደርጉ ይመረጣል። ዳዮዶች ከተበላሹ ኮንቲኒቲ ይሰጣሉ፣ ካልተበላሹ ደግሞ ድምፅ አያሰሙም ማለት ነው። ወይ ደግሞ የዳዮድ ምልክት ላይ አድርጋችሁ ስትለኩ በአንዱ ሳይድ ያነቡላቸዋል፣ በአንዱ ሳይድ ደግሞ ዜሮ ያነባሉ ማለት ነው። በአንዱ ሳይድ ስንል ምንድን ነው? የመልቲሜትራችንን ገመዶች ኔጌቲቭን ከኔጌቲቭ ፖዘቲቭን ከፖዘቲቭ አድርገን ስንለካ ንባብ ያነብልናል። ፖዘቲቭን ከኔጌቲቭ ኔጌቲቭን ደግሞ ከፖዘቲቭ አድርገን ስንለካ ደግሞ ንባብ አያነብልንም ማለት ነው። ስለዚህ አሁን እዚህ ጋር ቦርድ ላይ እንዳለ ይህን ዳዮድ ቼክ እናደርግ ብንል ኮንቲኒቲ ላይ እንደሆነ
ከጮኸ ይሄ ዳይዮድ ተበላሽቷል ማለት ነው። አይ እንደምታዩት አያነብም ማለትም አይጮህም። ስለዚህ ይሄ ዳይዮድ ኖርማል ነው። አሁንም ይሄ ዳይዮድ ኖርማል ነው። በዚህ መልኩ ቼክ ታደርጋላችሁ። ይሄ ዳይዮድ የተበላሸ ቢሆን ካራቱ አንዱ ኮንቲኒቲ የሚሰጥና የተበላሸ ከሆነ ቴሌቪዥኑ ሙሉ ለሙሉ ጸጥ ይላል ማለት ነው። ስለዚህ ያንን በተመሳሳይ ዳይዮድ ትቀይሩታላችሁ ማለት ነው። ቀጣይ ቼክ የምናደርገው ትረስ የምናደርገው ምንድነው? ከቾፐር በኋላ ያሉትን ማለት ነው። ከቾፐር በኋላ ያለን ችግር እንዴት አድርገን ሶልቭ እናደርጋለን የሚለው ቅድም ጋር እንደራሱ አሁን የምናየው ምንድነው? ቴሌቪዥናችን ላይት ኖሮት ከታች ጋር ኤልኢዲ ላይት ኖሮት ግን ምንም ምስል ከሌለው በምን መልኩ ፊክስ እናደርጋለን የሚለው ነው። እንደዚህ አይነት እነዚህ አሁን እስካሁን ስዘረዝራቸው የነበሩ ችግሮች ሁሌም ብዙ ቴሌቪዥን ጋር የሚያጋጥማችሁ ናቸው። እነዚህን 10ን ፎልቶች ሰራችሁ ማለት ማንኛውም ጠጋኝ ማንኛውም ቴሌቪዥን ፊክስ ማድረግ ይችላል ማለት ነው። ስለዚህ የቴሌቪዥን የሲአርቲ ቴሌቪዥን ከዚህ ችግር ከአስሮች ችግር ውጭ አይወጣም ማለት ነው። ስለዚህ አስሮችን ችግር ሶልቭ ማድረግ ቻላችሁ ማለት እናንተ ፐርፌክት ጠጋኝ ሆናችሁ ማለት ነው። ስለዚህ አሁን እዚህ ጋር ቼክ የምናደርገው ምንድነው? ቀይ ላይት አብርቶ ነገር ግን ምስል የሌለው ከሆነ ቀይ ላይት አብርቶ ምስል የሌለው ከሆነ ቀጥታ የምታደርጉት ምንድነው? የሆሪዞንታል ሴክሽንን ቼክ ታደርጋላችሁ ማለት ነው። ሆሪዞንታል ሴክሽን ጋር ማን ማን ይካተታል? እቺኛዋ አንደኛዋ ዳዮድ ትካተታለች። ከዛ እቺ ዳዮድ የምትሰጠው ካፓሲተር ትካተታለች። ከዚህ ካፓሲተር ደግሞ ተቀብሎ እዚህ ጋር ትራንዚስተር አለ፣ ሶስት እግር ትራንዚስተር ይሄ የምታዩት ማለት ነው። ይሄ ሶስት እግር ትራንዚስተር ይካተታል። ከዛ ውጪ ይሄ ፍላይባክ ይካተታል ማለት ነው። ስለዚህ አሁን ቼክ የምናደርገው ከዚህ ዳዮድ እስከዚህ ፍላይባክ ድረስ ፓወር ሰጥቷል አልሰጠም የሚለውንና ከዚህ ፍላይባክ እና ከዚህ ዳዮድ ጀምሮ ደግሞ እዚህ ኬብል ድረስ 110 ቮልት ደርሷል አልደረሰም የሚለውን ቼክ ታደርጋላችሁ ማለት ነው። ቀጥታ ቴሌቪዥኑን እንደፈታችሁ የምታደርጉ እዚህ ኬብል ጋር 110 ቮልት ደርሷል ወይ የሚለውን ቼክ ታደርጋላችሁ ማለት ነው። እዚህ ኬብል ጋር 110 ቮልት ካልደረሰ ይሄ ቴሌቪዥን ቀይ ላይት ብሊንክ ብሊንክ ያደርጋል፣ ምስል ግን አያመጣም ማለት ነው። ይሄ ኬብል እንደምታዩት ለስክሪኑ የሚደርስ ነው ማለት ነው። ስለዚህ ለዮኩ ያቀብልናል። ዮክ ማለት ይሄ ነው። እንደ የቴሌቪዥኑ ያው ይለያያል። ዮክ ማለት ይሄ ጥቅል ሽቦ ማለት ነው። ይሄ አጠቃላይ ዮክ ይባላል። ስለዚህ እነዛ ኬብሎች ሄደው እዚህ ጋር ነው ማለት ነው እንትን የሚሉት ፓወር የሚደርሱት። ስለዚህ ሁለቱ ገመዶች የግድ 110 110 ማንበብ አለባቸው። ሁለቱ ገመዶች ደግሞ 14 14 ማንበብ አለባቸው። ምክንያቱም ሁለቱ ገመዶች የሆሪዞንታል ገመድ ናቸው፣ ሁለቱ ገመዶች ደግሞ የቨርቲካል ገመድ ናቸው። እነዚህ ፓወር አልደረሱም ማለት ስክሪኑ ጋር ምስል አይፈጠርም ማለት ነው። ስለዚህ አሁን እሱን ትረስ እናደርጋለን። በደንብ ተከታተሉ። እሺ እዚህ ጋር ልትረሷችሁ የማይገቡ አንድ ነጥብ ማነሳላችሁ ምንድን ነው? ይቺ ኢንዳክተር እና ይቺ ፊውዚብል ሬዚስተር አሁን ፓወር ሲገባ ምንድን ነው የምናደርገው? ዳዮድ ለዳዮድ 110 ቮልት ይገባል። ከዛ ማነው ከዳዮድ አውትፑት 110 አውትፑት ይሆናል፣ ለካፓሲተር ይደርሳል። ከዛ ከካፓሲተር ለኢንዳክተሩ ነው የሚደርሰው፣ ከኢንዳክተር ለትራንዚስተሩ ይደርሳል ማለት ነው። ግን ከትራንዚስተሩ ከመድረሱ በፊት መጀመሪያ ከካፓሲተር እዚች ጋር ፊውዚብል ሬዚስተር የምትባላለች። ይቺ ፊውዚብል ሬዚስተር ብዙ ጊዜ ስትተቃጥላ ትገኛለች። ይቺ ከተቃጠለችም ይሄ ቴሌቪዥን ምስል አይሰጥም ማለት ነው። ምክንያቱም ሆሪዞንታል ጋር ችግር አለ ማለት ነው። ይቺ ፊውዚብል ሬዚስተር ምንድን ነው? በእንትን በመልቲሜትር ስትለኳት ኮንቲኒቲ ድምፅ ትሰጣለች። ነገር ግን ኮንቲኒቲ ድምፅ ካልሰጠች ድምፅ ካላሰማች ይቺ ፊውዚብል ሬዚስተር ተቃጥላለች ማለት ነው። ስለዚህ ከዚች ፊውዚብል ሬዚስተር ነው ቀጥታ ለፍላይባኩ ፓወር የሚደርሰው ማለት ነው። ስለዚህ አሁን እዚህ ጋር ምንድን ነው ፊውዚብል ሬዚስተር፣ እዚህ ኢንዳክተር፣ ይህን ካፓስተር፣ ይህን ዳዮድ እና ይህን ትራንዚስተር በምን መልኩ ፓወር እንዴት እንደሚደርሰው ትረስ እናደርጋለን። በእርግጠኝነት ይህንን ትረስ ያደረገ ከቴሌቪዥን ጥገና 50%ቱን ችግሩን ሶልቭ ማድረግ ይችላል ማለት ነው። ምክንያቱም ዋናው ብዛት ችግር የሚፈጠረው እዚህ ሴክሽን ላይ ስለሆነ ማለት ነው። ምክንያቱም ብዙ ቴሌቪዥኖች ወይም ምስላቸው ድምፅ እየሰራ ምስላቸው ጠፍቶ ነው የምታገኙት፣ ወይ ደግሞ
ድምጹን ምስሉን ሙሉ ብዙ ጊዜ ከምስል ጋር የተገናኘ ፓወር ሰፕላይ ኖርማል ሆኖ ከምስል ጋር የተገናኘ ችግር ሆሪዞንታል ሴክሽንን ስለሚመለከት ማለት ነው። አሁን ይሄንን ፓወር ሰጠ እንዴት አድርገን ቼክ እናረጋለን የሚለው በደንብ ተከተሉ። ቀላል ባለ መንገድ ነው ማሳያችሁ። በጣም ቀላል ነው ተከተሉ። ፓወር ሰጥቻለሁ። ቀጥታ ቼክ ማድረግ እንጀምራለን ማለት ነው። ትረስ ማድረግ እንጀምራለን ማለት ነው። መልቲሜትር አድጀስት ማድረግ እንዳትረሱ። አሁን መልቲሜትሪ ቅድም ጋር ኮንቲኒቲ ላይ አድርገው ነበር ዲሲ ላይ አደርጋለሁ ማለት ነው። ምክንያቱም መልቲሜትራችሁን ኮንቲኒቲ ላይ አድርጋችሁ ፓወር ከለካችሁበት ሊቀጠለባችሁ ስለሚችል ይሄንን መርሳት የለባችሁ። ስለዚህ አሁን እዚህ ጋር ዲሲ ጋር አድርጋለሁ ትረስ ማድረግ ጀምራለሁ ማለት ነው። ሁሌም ከቾፐር በኋላ ያለን ፓወር ልክ እንደ ግራውንድ እንደ ኔጌቲቭ ሆኖ ቲዩነር ሴክሽን ያገለግለናል ብያቸዋለሁ። ስለዚህ ቲዩነር ሴክሽን ማለት የአንቴና የሚሰካበት ጋር ጥቁሩን ታደርጉታላችሁ። ከዛ ቀጥታ የሆሪዞንታል ዳዮድ ቼክ ማድረግ ጀምራለሁ ማለት ነው። ፓወር ስንት ያወጣል ላያወጣም የሚለው ያው እንደምታዩት 110 ቮልት አውት አድርጎልኛል። ስለዚህ ይሄ ዳዮድ ጤነኛ ነው ለካፓስተሩ አድርሶልኛል ማለት ነው። ስለዚህ ለካፓስተሩ እዚህ ጋር እንደምታዩት እቺ መስመር ቀጥታ ወደ ካፓስተር ፖዚቲቭ ተወስደኛለች። ስለዚህ ካፓስተር ፖዚቲቭ ደርሷል አልደረሰም የሚለው አየው 110። ስለዚህ ለካፓስተሩ ፓወር ደርሷል ማለት ነው። ቀጥታ ምን ታረጋላችሁ? አሁን ከዚህ ካፓስተር ቀጥታ ወጣ የት ነው የምትሄደው? ቀደም ፊውዚብል ሬዚስተር ያልኳችሁ ማለት ነው። ፊውዚብል ሬዚስተር አንደኛው እግሯ ጋር ኢንፑቷ ጋር 110 ቮልት ይገባልኛል። ነው 110 ቮልት። ስለዚህ ከፊውዚብል ሬዚስተር አሁን እዚህ ጋር ካፓስተር ችግር ቢኖር ወይ ዳዮድ ችግር ቢኖር ለፊውዚብል ሬዚስተሩ ፓወር አይደርሰንም ማለት ነው። አንደኛው ሁለተኛ ደግሞ እዚህ ጋር የፍላይባክ ችግር ካለ እዚህ ጋር ፓወር ስትለኩ 30 እና 40 ሊያነብላችሁ ይችላል። ሞር ደግሞ ይሄን ፎከስ ማድረግ አለባችሁ። 30 እና 40 እዚህ ጋር ፓወር ስትለኩ 30 እና 40 የሚያነብ ከሆነ ሁሌም ቢሆን የካፓሲተር ችግር ነው አንደኛ። ሁለተኛ ደግሞ እዚህ ጋር ስታነቡ 00 የሚያነብ ከሆነ ደግሞ የዳዮድ ችግር ነው ፓወር አለወጣም ማለት ነው። ስለዚህ አሁን ቀጥታ ትረስ ማድረግ እንቀጥላለን። ፊውዚብል ሬጅስተር ኢንፑት ገብቶልኛል 110 አውትፑቱን ቼክ አረጋለሁ ማለት ነው 110። ስለዚህ ይሄ ፊውዚብል ሬጅስተር ኖርማል ነው በዚህ መልኩ ፓወር ሄዶልኛል ማለት ነው። እንቀጥላለን። ስለዚህ ይሄ ፊውዚብል ሬጅስተር ቀጥታ ይቺን ቅብ ተከተሉልኝ። ይሄ ቅብ እዚህ ጋር ሌላ ካፓስተር አለ ፓወር መድረሱን ቼክ አረጋለሁ 110። ስለዚህ ቀጥታ ወዴት ነው የሚወስደኝ? ይሄኛው ደግሞ ይሄኛው ቅብ ለፍላይ ባኩ ኢንፑት። ስለዚህ እዚህ ድረስ 110 መጥቶልኛል። ከዛ ከፍላይባኩ በሶስተኛው እግር አውት ይሆናል ማለት ነው። ከለካን ኢንፑቱ ከገባበት ሶስተኛው እግር ማለት ይሄ 1 2 ሶስተኛው እግር አውት ይወጣልኛል ማለት ነው። ስለዚህ እዚህ ጋር 110 ማግኔት አለብኝ። ስለዚህ እስከዚህ ድረስ ኖርማል ነው። ከፍላይባኩ 110 ከወጣ በኋላ ቀጥታ የሚሄደው ወደ 3 እግሯ ትራንዚስተር ይሄድልናል ማለት ነው። እንደምታዩት 3 እግሯ ትራንዚስተር ማለኛው እግሯ ጋር 110 ኢንፑት ይገባል ማለት ነው። ስለዚህ እስከዚህ ድረስ እንትናችን ፓወር ቴሌቪዥናችን እስከዚህ ድረስ ፓወር ደርሶታል ማለት ነው። ቀድም ያሳየዋችሁ ኬብል ወደ ዲፍሌክሽን ኮይሉ የሚሰጡልን ደግሞ እነዚህ የምታዩቸው አራት እግሮች ናቸው ማለት ነው። እነዚህ አራት እግሮች ምንድነው? ሁለቱ ቨርቲካል ነው፣ ሁለቱ ሆሪዞንታል ነው። ስለዚህ ይሄ ሁለቱ ሆሪዞንታል ማለት ይሄ ማለት ነው። 110 ደርሶኛል። እሺ ሌላኛውን ቼክ ታደርጋላችሁ። ስድስት እያለ ነው። ይሄ የቨርቲካሉ ነው። የቨርቲካልም ከ8 እስከ 14 ቮልት ይደርሰዋል ማለት ነው ለቨርቲካሉ። ልክ እንደ የቴሌቪዥኑ ይለያያል፣ የሚደርሰው ፓወር ይለያያል ብያቸዋለሁ። እዚህ ጋር 110 ደርሶኛል። ስለዚህ ይሄ ቴሌቪዥን ኖርማል ነው ማለት ነው። ነገር ግን ትራንዚስተር ከተበላሸ፣ ፍላይባክ ከተበላሸ፣ ዳዮድ ከተበላሸ የሚለውን ደግሜ ላስረዳችሁ ማለት ነው። ዳዮድ ከተበላሸ ሁሌም ቢሆን ለካፓስተሩ ፓወር አያልፍም፣ 110 ቮልት አውት አያደርግም ማለት ነው። እስከ ካፓስተር ድረስ ኖርማል ሆኖ ነገር ግን ለፍላይባክ ፓወር ካልደረሰ ደግሞ እቺ ፊውዚብል ሬጅስተር ተበላሽታለች ማለት ነው። እቺ ፊውዚብል ሬጅስተር ደግሞ ኖርማል ሆና
ነገር ግን ይሄ ቴሌቪዥን እዚህ ጋር 110 ደርሶት አልሰራም ማለት ደግሞ እቺ ትራንዚስተር ሾርት ሆናለች ማለት ነው። አሁን ፓወር ነቅለን እቺ ትራንዚስተር ቦርድ ላይ የምትሰጠውን ውጤትና ከቦርድ ነቅለን የምትሰጣንን ውጤት ቼክ እናረጋለን። ቦርድ ላይ በዛት ይሄ የሆሪዞንታል ትራንዚስተርን 2499 ቼክስ እናደርገው ቦርድ ላይ ከዳርና ከዳር ያለው ኮንቲኒቲ ይሰጣል ከማህለኛው ጋር ግን ኮንቲኒቲ አይሰጥም ኖርማል ድምጽ ማለት ድምጽ አያወጣም ከዳርና ከዳር ያለው ግን ድምጽ ያወጣል ማለት ነው። ስለዚህ ችግር ካለበት ግን ሶስቱም እግር ይጮሃል ማለት ነው። አሁን ይሄንን ቼክ እናደርግ። መልቲሜትራችሁን ኮንቲኒቲ ጋር ታደርጉና ይሄንን የምታደርጉ ፓወር አጥፍታችሁ ነው ሶኬታችሁን ከነቀላችሁ በኋላ ማለት ነው። ቦርድ ላይ ያለ ይሄ ትራንዚስተርን እንዴት አድርጌ ቼክ ላድርገው የሚለውን እንይ ማለት ነው። መልቲሜትሩን መስራት ኮንቲኒቲ ላይ ማረጋጋችሁን ካረጋገጣችሁ በኋላ የዳርና የዳረኛው ድምጽ ያሰማል ቢፕ ሳውንድ ያሰማል ከመሃለኛው ጋር ግን ማሰማት የለበትም። ከመሃለኛው ጋር ድምጽ ሰጠ ማለት ይሄ ቴሌቪዥን ሆሪዞንታል ትራንዚስተሩ ተቃጥሏል ማለት ነው። ብዙ ቴሌቪዥን ላይ ምስል ጠፍቶ ቀዩዋ ላይ ተከበራች በዛት ይሄ ትራንዚስተር ይቃጠላል ማለት ነው። ከዛ ውጪ ደግሞ ፍላይባክ አንለስ ዳዮድ እና እነዚህ ፊውዚብል ሬዚስተሮች። ስለዚህ ይሄ ትራንዚስተራችን ኖርማል ነው ማለት ነው። ነገር ግን ይሄን ነቅላችሁ ስትለኩት ሶስቱም እግሩ አይጮህም፣ ዳርና ዳረኛው ማይጮህም ማለኛውም ጋር ማይጮህም ኖርማል ከሆነ። ቦርድ ላይ ስትለኩት ግን ዳርና ዳረኛው ድምጽ ያሰማል ማለት ነው። ሆሪዞንታል ትራንዚስተር ማለት ይሄንን ይመስላል። ግን ከቦርድ ነቅለን ቼክስ እናደርገው የሚሰጠውን ውጤት ተመልከቱ። ከቦርድ ነቅላችሁ ስትለኩት ሁሌም ቢሆን ድምጽ አይሰማም ኖርማል ከሆነ። ከተበላሸ ግን ወይ 3 እግሩ ወይ 2 እግሩ ይጮሃል ማለት ነው። አሁን የትራንዚስተር እንደምታዩት የተቃጠለ ስለሆነ ዳርና ዳረኛው ይጮሃል ከማለኛው ጋር ይጮህም፣ 3ቱም እግሩም መጮህ የለበትም ኖርማል ከሆነ። ነገር ግን የትራንዚስተር የተቃጠለ ስለሆነ እንደምታዩት 2 እግሩ ይጮሃል ማለት ነው። ስለዚህ የትራንዚስተር ተበላሽ ነው፣ ቀጥታ ትቀይሩታላችሁ ማለት ነው። እዚህ ጋር እንድታስታውሱልኝ የምፈልገው ብዛት ማለት ነው፣ ብዛት ፍላይባክ ይቃጠላል ማለት ነው ቴሌቪዥን ጋር። ስለዚህ ፍላይባክ የተቃጠለ ከሆነ ሁሌም ፓወር ስትለኩ እዚህ ጋር ሁሌም ወይ 40 ወይ 50 ይደርሳችኋል ማለት ነው። 110 መድረስ ሲኖርበት 50 ወይ 60 ወይ 30 ብሎ ያነብላችኋል። ያ ማለት ሁሌም ብዛት የፍላይባክ ችግር ነው። ስለዚህ እንደዚህ ሲያጋጥማችሁ ፍላይባክ ነቅላችሁ ቼክ ከማድረጋችሁ በፊት ይችኛዋን ፊውዚብል ሬዚስተሯን አንደኛዋ ነገር ትነቅሏትና ለፍላይባኩ ፓወር የምትሰጠውን ማለት ነው። አንደኛዋ ነገር ትነቅሉና መጀመሪያው አገር ጋር ፓወር ስትለኩ 110 ደርሶ ፊውዚብሏን ስትሰኳት ግን 30 እና 40 የሚያነብ ከሆነ የፍላይባክ ችግር ነው ማለት ነው። ምክንያቱም ፓወሩን እንዲቀንስ ያደረገብን ፍላይባክ ስለተበላሸ ስለሆነ ማለት ነው። ነገር ግን ደግሞ ፊውዚብሏንም ነቅላችኋት ፊውዚብሏን ነቅላችሁ ፓወር ስትለኩ እዚህ ጋር 30 40 የሚሆን ከሆነ ችግሩ ከፊውዚብል በኋላ ከፊውዚብል ሬጅስተር በኋላ ወደ ፍላይባክ ሳይሆን ችግሩ ወደዚህኛው ነው ማለት ነው። ወይ ዳዮዱ ወይ ካፓሲተሩ ወይ ሬጅስተር የተቃጠለ ማለት ነው አለ ማለት ነው። እሱን ቼክ ታደርጋላችሁ። ስለዚህ ሞር እንድታተኩሩ የምፈልገው 30 እና 40 110 መምጣት ሲኖርበት 30 እና 40 የሚመጣ ከሆነ ሁሌም የፍላይባክ ችግር ነው ማለት ነው። ሌላው ምስል ከላይና ከታች አጥብቦ ቀጭን መስመር ሲያሰምር የሚለውን ከዚህ በፊት በነበረ ቪዲዮ ሰርች ይላችኋለሁ፣ ቪዲዮዎቹን ማየት ትችላላችሁ። ሌላው ምስል ከላይና ከታች አጥብቦ ነገር ግን የተወሰነ ፓርት የሚያሳይ ቴሌቪዥን ያጋጥማችኋል። ያ በሚያጋጥምበት ጊዜ ቀጥታ የምትሄዱ ቀጥታ ቼክ የምታደርጉ እነዚህ ካፓሲተሮች ነው። እነዚህ ካፓስተሮች ምንድን ናቸው? 25 ባንድ ሺ ወይ ደግሞ 35 ባንድ ሺ እንደየ ቴሌቪዥኑ ይለያያሉ። 25 ባንድ ሺ እና 35 ባንድ ሺ የሆኑ ካፓስተሮች ከነፉ እዚህ ጋር ከተበላሹና ወይ ደግሞ ከነፉ ወይ ከተቃጠሉ ወይ ከነደዱ ቀጥታ ቴሌቪዥኑ ከላይ እና ከታች አጥብቦ መሀል ላይ የተወሰነ ምስል ብቻ ያሳያችኋል ማለት ነው። ስለዚህ ቀጥታ በተመሳሳይ 35 ባንድ ሺ ከሆነ 35 ባንድ ሺ ካፓስተር ከሌላ ጋር ፈለጋችሁ ትገጥሙና ፊክስ ታደርጉታላችሁ። 25 ባንድ ሺ ከሆነ ደግሞ 25 ባንድ ሺ ካፓስተር ተክታችሁ ፊክስ ታደርጉታላችሁ ማለት ነው። ሌላው ሙሉ ለሙሉ ቀጭን መስመር የሚሆን ከሆነ ግን ለቨርቲካል ፓወር መድረሱን ቼክ ካረጋችሁ በኋላ ቀጥታ እችን ቨርቲካል አይሲ ትቀይሯታላችሁ። ስለዚህ
ሙሉ ቪዲዮ የሰራሁት ከዚህ በፊት ያለ ቪዲዮ ስላለ እዛ ሄዳችሁ ቼክ አድርጉ። አሁን ቀጥታ መናየው ግማሽ ሲያድርግ 25 በ1 ሺ ይሆኑን ተቀየራላችሁ ብያችኋለሁ። ቀጥታ መናልፉ ምን ነው ምንድነው ፓወር ሰፕላይ ሴክሽን አይተናል፣ ሆሪዞንታል ሴክሽን አይተናል፣ ኦዲዮ ሴክሽን አይተናል። ስለዚህ የቀረ ምንድነው ከለር ችግር ነው ማለት ነው። ከለር ችግርን ደግሞ በምን መልኩ ፊክስ እናረጋለን? እዚህ ጋር RGB ቤዝቦርድ የምትባላለች። እቺ RGB ቤዝቦርድ ማለት ሁሌም የከለር ችግር ሲኖር ይችን ይመለከታል ማለት ነው። ነገር ግን ያ ከለር ምን አይነት ከለር ሲሆን ወደ ቀይ የሆነ ወይ ወደ ቢጫ ወይ ሙሉ ለሙሉ ሰማያዊ የሚሆን ከሆነ ከለሩን እንደዛ የሚያደርግብን ከሆነ ይችን ቦርድ ይመለከታል ማለት ነው። ነገር ግን ደግሞ ከኮርነር እና ከኮርነር ላይ ፌድ የሚያደርግብን ይገጥመን ይችላል። ያ ከሆነ ግን ያ RGB ችግር አይደለም። ቀጥታ የምትሄዱ የዲግሬዚንግ ችግር ነው። ዲግሬዚንግ ኮይል ማለት ነው። ዲግሬዚንግ ኮይል ማለት ከስክሪኑ ዙሪያ ጋር ጥቁር የተጠመጠማለ። ይሄን ጥቁር ኮይል ቀጥታ የት ነው የሚገባው? ቴሌቪዥናችን ለዚህ ቻናል አዲስ ይሆናችሁ ከኢንዳክተር ጎን ጋር የገመድ መሰኪያ አለ። ስለዚህ ያ ገመድ መሰኪያ ምንድነው? የዲግሬዚንግ ኮይል ከኢንዳክተር ልክ ኤሲ እንደሚገባለት ገመድ ኤሲ ገመድ እንደሚገባለት አይነት ሁሉ የዲግሬዚንግ ጋችንም እዚህ ጋር እንደምታዩት ኤሲ ገመድ አለ ማለት ነው። ስለዚህ ከላይና ከኮርነር እና ከኮርነር ምስሉ ፌድ የሚያደርግ ከሆነ ቀጥታ የምትቀይሯት ምንድነው? ይችን ተርሚስተር ትቀይሯታላችሁ ማለት ነው። ምክንያቱም ያንን ከለር ፌድ እንዲያደርግ ያደረገችው የዚህ ስለሆነ ማለት ነው። ዲግሬዚንግ ኮይል ምኑ ይጠቅማል ካላችሁኝ እዚህ ጋር ካቶድ ሬዩ ጋር ስክሪኑ ጋር ያሉ ኤሌክትሮኖችን ማግኔት ስለሆነ ዲማግኔት እንትን ኤሌክትሮኖችን ይስባቸዋል ማለት ነው። እዚህ ጋር ኤሌክትሮኖችን ስለዚህ ይሄ ዲግሬዚንግ ኬብል ኤሌክትሮኖችን ዲማግኔታይዝ ያደርግልናል ማለት ነው። እና ይሄ ማለት ምንድነው ዳርና ዳር ላይ ስክሪናችን ጋር ፌድ የሆነ ከለር ካገኘን የዲግሬዚንግ ችግር ነው። ወይ ያንን ዲግሬዚንግ ኮይል እናጠብቅለታለን አለስ ደግሞ ይሄን ተርሚኒስተር እንቀይረዋለን ማለት ነው። ከዛ ውጪ ግን ቴሌቪዥኑ ቢጫና ቀይ የሚሆን ከሆነ ወይ ሙሉ ለሙሉ ቀይ የሚሆን ከሆነ ቀጥታ ችግሩ የዚህ RGB ችግር ነው ማለት ነው። ይችን RGB ጋር ቀስ ብላችሁ ተነቅሏል። አይው እንደምታዩት ሬጂስተሮች እና ትራንዚስተሮች አሉ። ባለ 3 እግር ትራንዚስተሮች ሬጂስተሮች አሉ። ስለዚህ እነዚህን ቼክ ታደርጋላችሁ ማለት ነው። በዛት ሬድ ላይት ግሪንን እንትን ሬድ ግሪን እና ብሉ የሆነ ከለር አውት ስለሚያደርግልን በዛት የሚቃጠሉ እነዚህ ትራንዚስተሮች ናቸው። እነዚህ ትራንዚስተሮችን በተመሳሳይ ትቀይራላችሁ ማለት ነው። ስለዚህ የከለር ችግርን በዚህ መልኩ ፊክስ ታደርጋላችሁ። ሌላው ደግሞ እንድታቁ የምፈልገው ጠፍቶ ራሱ ቴሌቪዥኑን ኦፍ አድርጋችሁት ሶኬት ነቅላችሁ፣ ነገር ግን ይሄ ፍላይባክ ፓወር ያጠራቅማል። ስለዚህ ይሄንን ፍላይባክ በምን መልኩ ዲስቻርጅ ታደርጋላችሁ የሚለውን ሁሌም መጠንቀቅ መርሳት የሌለባችሁ ነገር፣ ይሄ ፍላይባክ ተነቅሎ ሶኬቱ ተነቅሎ ራሱ ስለሚያጠራቅም ሊይዛችሁ ይችላል ማለት ነው፣ ሊጎዳችሁ። በጣም ከፍተኛ ፓወር ነው። ለዚህ ለስክሪን የሚሰጠው ይሄ ፍላይባክ 35000 ቮልት ነው። ስለዚህ ይሄ 35000 ቮልት ተነቅሎ ራሱ ያጠራቅማል ማለት ነው። ስለዚህ ይሄንን ቀድሚያ ምን ማድረግ አለባችሁ? ይሄንን በምን መልኩ ዲስቻርጅ ታደርጋላችሁ? የቴሌቪዥናችሁ ግራውንድ አለ፣ ስክሪኑ ጋር የተጣበቀ ስፕሪንግ አለ። ስለዚህ ሊዳችሁን በግራውንዱ ጋር ተጠመጥሙታላችሁ ማለት ነው። አንድ ዙር ካስገባችሁለት በኋላ አንደኛውን ደግሞ ካቻቢቲያችሁ ጫፍ ጋር ተጠመጥሙታላችሁ። ስለዚህ አሁን ይሄ ዲስቻርጅ ልናደርገው ነው። እዛ ፍላይባክ ላይ ያለው ፓወር ወደ ግራውንድ እንዲፈስ ማለት ነው፣ ወደኛ ሳይሆን ወደ ግራውንድ እንዲፈስ እናደርገዋለን። ስለዚህ ቀስ ብላችሁ በእጃችሁ የምትነኩት ነገር የለም፣ ቀስ ብላችሁ ይሄንን ዲስቻርጅ ታደርጋላችሁ ማለት ነው። ይሄ ስለሚይዝ ሁሌም በጥንቃቄ መሆን አለበት። አይ እንደምታዩ ድምጽ አለው፣ ዲስቻርጅ ሲሆን ድምጽ አለው። እና ይሄንን በጥንቃቄ ሁለቱን ሾርት ማድረግ አለባችሁ ማለት ነው። አንለስ ግን ሊይዛችሁ ይችላል።
በዚህ መልኩ ዲስቻርጅ ማረጋ አለባችሁ። ይሄ የሚሆነው መቼ ነው? ፓወር ነቅላችሁ ነው አላ። ይሄ ፓወር ነቅላችሁ ትራሱ ስለሚይዝ በዚህ መልኩ ጥንቃቄ ወስዳችሁ ዲስቻርጅ ማረጋ አለባችሁ። ሊዱን ግራውንዱ ጋር ማያያዝ እንዳትረሱ። ለዛሬ ቱቶራችንን ጨርሰናል። በሌላ ቪዲዮ እንገናኛለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ላይክ ሰብስክራይብ ሼር አድርጉ። አመሰግናለሁ። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ አድርጉ። ካሁን ከታች ያለውን ሰብስክራይብ የሚለውን ተጫኑ። ማንኛውም የጥገና ጥያቄ ካላችሁ ኮሜንት ጋር አስቀምጡልኝ፣ ቶሎ መልሳለሁ ማለት ነው።